Hordoftoonni sinaaf tiyu bagana gaan dhuftanii arra ቪዲዮ ብሮ ቀበደ ስኒፍ ዱፌን ጀራ የቻናሌ ቤተሰቦች እንኳን በደህና ተመልሰን ተገናኘን። ዛሬ በሌላ ቪዲዮ ተመልሻለሁ። ቪዲዮም በፊታችን በስኪናችን በቆዳችን ጥሩ የሆነ ማስኮችን እጄ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ተከታተሉትና ሞክሩት። አረ ቪዲዮ ባይ በሬዳቴ ስኒፍ ቀበደ ዱፌራ ወንተ ፉለ ኬኛፍ ጋሪታ አጀዳሜ አኒ ሶፊ ኮዳ ፈየደሜራ ሲናገርሲሱ ፊን ዱፌ ወርዱፋ ነምኒ ሰብስክራይብ ጎተኒ ማቲ ከነንታኔ ሰብስክራይብ ጎዳቲ ማቲ ከነት ዳበለማ ዮ ቪዲዮ ጃላተን ላይክ ጎዳ እንደሚታዩት የሚያስፈልገን ነገር ድንች ነው። ድንች እንደዚህ ካዘጋጃችሁት በኋላ አንድ ግማሽ የማንኪያ የሱካር ማንኪያ እርድ ከጨመራችሁ በኋላ እሳት ላይ እስኪበስል መጠበቅ ከዛን በማሽን መፍጨት ነው። ቪዲዮ ላይ እንደምታዩት ማልጎቱ ድንቻ እርጋ ኮማ ቪዲዮ ረተርግተን እትቆጴፈተን ቦዳ ግማሺ ማንኪያ ሱካራ እርዲ ዋንታው ትደበልተኒ አብደረጎተኒ እርጋ ብሻቴ ቦዳ ማንኪያ ማሽኒ ዳን እርገዳክተኒ ከነፈካታ አከስፈካታችሁዳ እንደሚታዩት ነው የሚመስለው። ከበሰለ በኋላ በማሽን አፍጭቼ ይሄን ይመስላል። አሁን በዚህ ድንች 3 የተለያየ ማስኮችን እንሰራለን። ተከታተሉት። አሁን እኔ 3 ማስክ እሰራለሁ። እንደፈለጋችሁት መጠቀም ትችላላችሁ። ማለት ድንች የፈለጋችሁትን ያህል መውሰድ ትችላላችሁ። አሁን ይሄን ያህል ወስጃለሁ። ማልጎታኒ ድንች ሀመነጋጅተኒ ያደኒ እንፈደቱ ጀቹዳ ድንች ቆጳራ እርገካ ሲቲ ቆጴሲታኒ ቦዳ አሁን የሚያስፈልገን የዱቄት በቆሎ ዱቄት ወይ ኮርኒ ፍሎር 1 ማንኪያ፣ 1 ሱካር ማንኪያ እና የሩዝ ዱቄት 1 ሱካር ማንኪያን ጨምራለን። ከዛ በደንብ መቀላቀል እስከ ዋህድ ድረስ ማልጎተኔር ጋሩዚ ማንኪያ ሱካራቶ ኮፊ በቆሎ ዳከማ ማንኪያ ሱካራቶ ክርገት ደበልተኒ ቦዳ ወሊምባ ይስተኒ ወሊመክተን ጀቹዳ ያከ ወልፍደቱ እንደሚታዩት ይመስላል። በጣም ቆንጆ ማስክ ነው። በሳምንት 3ም ከፈለጋችሁ 2ም ከፈለጋችሁ መጠቀም ትችላላችሁ። አሁን እንደዚህ ይመስላል። እኔ አሁን እንደዚህ ነው ተቀባውት። አንድ 10 ደቂቃ ፊታችን ላይ ካቆየን በኋላ በኖርማል ውሃ እንታጠባለን ማለት ነው። እርጋ ከሲድበተኒ ፉለኪሰን መሳጅ ጎተኒ ጥቆማ ደቂቃ መስከንዲ መምርታይ ወይ መሳጅ ጎተኒ ፉለኪሰን እርጋታና ቦደን እዲቀጥጭ በጣም ቆንጆ የሆነ ማስክ ነው። ተጠቀሙት፣ ሞክሩት። ምንም የሚጎዳ ነገርም የለም። አሁን ሁለተኛ ማስክ ሊሰራ ነው። የሚያስፈልገን አንድ የሱካር ማንኪያ በቆሎ ዱቄት ወይ ኮርኒ ፍሎር እና አሎቬራ ከሌላችሁም ችግር የለውም። በቆሎ ዱቄትና የሽምብራ ዱቄትም ካላችሁ መጨመር ትችላላችሁ። አንድ የሱካር ማንኪያ አሎቬራ ጄል እና ዘይት እኔ አሁን የተጠቀምኩት ቪታሚን ኢ ኦይል ነው።
እናንተ ለፊታችን የሚመች ዘይት መጨመር ትችላላችሁ። ከዛም በኋላ አንድ ማንኪያ ሽምብራ ዱቄት ከዛን በደንብ መቀላቀል አማልት ሲምበርባችሳ ማስኪ ለማፈታጀቹ ዘይቲ ዋንታን ፉለ ኮዳፍን ታጀተኒ ሽምብራ ዱቄቲ በቆሎ ዳከማ ጀቹራ ማንኪያ ሱካራ ተኮተኮት ደበልቱ ዘይቲ ፉለ ኮቲፍኒ ታተኒ ያደን ይተደበልተኒ ሰነቦድ አከከነቱ ወሊን መክቱ ጀቹራ ስሪት ወሊን መክቱ ከዛን ይሄን ይመስላል። እንደሚታዩት በጣም አሪፍ የሆነ ማስክ ነው። እናንተ የተመቻቹትን ማስክ መርጣችሁ መጠቀም ትችላላችሁ። በጣም ነው የሚጠቅመው። እኔ በጣም ጠቅሞኛል። ለፊት መጨማደድ ይጠቅማል። ለቡጉር ለፊታችን ቆዳ በጣም ቆንጆ ነው። እንደምታዩት እንደዚህ ተቀብቻለሁ እኔ። ከዛን የፈለጋችሁትን መርጣችሁ መጠቀም ነው። ቀስ ብላችሁ ማሳጅ ማድረግም ጥሩ ነው። ቀስ ብላችሁ ማሳጅ ካረጋችሁ በኋላ ፊታችሁን መታጠብ በኖርማል ውሃ ኩመርጊታኔ ክሲተር ገዲ በተኒ ቦዳ ፉለኪ ሰነረት ጥቆም ማሳጅ ጎተን ማሳጅ ጎተኒ ፉለኪ ሰነ ዲቀቶ እቹዳ ይሄን ይመስላል። ቪዲዮን እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ ላይክ ማድረግ እንዳትረሱ። አሁን የሶስተኛ ቪዲዮ ማስክ ለመስራት 2 ማንኪያ ድንች እንወስዳለን። ሶስተኛ ማስክ ተደፋዎችቹ ድንችራ 5 ማንኪያ ማለማ ፍረቱ ሰነቦዳ ደሞ ማንኪያ ተኮ በቆሎ ማንኪያ ተኮ በቆሎ ዳከማ ሶስተኛ ማስክ ለመስራት አንድ ኮርን ፍሎር የሱካር ማንኪያ እንወስዳለን። አንድ ማንኪያ ማር በደንብ መቀላቀል ይሄን ይመስላል። በደንብ ከቀላቀለን በኋላ ይሄን ይመስላል። ዛሬ ዘጋጅሁት ማስኮች ይሄን ይመስላል። እናንተ የተመቻቹትን መርጣችሁ መጠቀም ትችላላችሁ። በሳምንት 2ም 3ም መጠቀም ትችላላችሁ። ምንም የሚጎዳ ነገር የለም። አሁን እኔ ይሄን ለመቀባት ፊታችሁ ንጹህ መሆን አለበት። አከሲ ኩኖ ፉለ ከሰን እርጋ ክስቴ ቼክ ጎተኒ ቁልቁሉ ታውፍ ክሬሚ ቀባችሁ ኢሱሳ ፉለ ከሰን እንትን ዲበትቹ እንደሚታዩት ነው። ፊታችን ላይ ከተቀባን በኋላ ይሄን ይመስላል። ከዛም በኋላ ትንሽ ማሳጅ ማድረግም ጥሩ ነው ለፊታችን። ለብጉርም ይረዳናል። ለፊት መጨማደድ ይረዳናል ማለት ነው። ቀስ ብላችሁ ማሳጅ ማድረግ akkuma laaltan kana fakkaata. Wanna wajjin turtaniif galatooma. በሌላ ቪዲዮ እስክንገናኝ ባይ ባይ። ጡምሬራ